ጅሎች በየአቅጣጫቸው ምን አላችሁ ሀብታሙ ይጥነቃችሁ እንዴት ዋላችሁ እንዴት አመሻችሁ ይያልኩኝ የድል ዜናዎቹን እየተቀባበሉ ለእናንተ መጣለሁ እንግዲህ ያሉትን የተወሰኑት ላቀርብና እናንተ ጋር ያሉትን መረጃዎችን መለሳለሁ እንግዲህ በደብ ጎንደር በለብረታቦር ከፍተኛ የጦር አመራሮችን ጨምሮ ከ50 በላይ የሚሆኑ የባንዳው ስብስቦች ተሸኝቷል ከዛም አልፎ ደግሞ ከተከታታይ ቀናት በታች ጋይንትና በላይ ጋይንት ጦርነት ሲያካሂድ የቆየው የገዳይ ቡድን በርካታ ሽንፈቶችን ሲከናነብ ቆይቷል በስተመጨረሻ ግን ታች ጋይንትን ለቆ ለባለቤቱ ለፋኖ በግዴታ አስረክቧል ነገር ግን ከመውጣቱ በፊት ግን በግፍ ህጻናትን ሲጨፈጭፍ የክምና ባለሙያዎችን ሲገድል ምእመናንን ሲረሽን በአደባባይ እንደነበረም ነው የፋኖ ኃይል አባላቱ ለኢትዮ 360 የገለጹት ነገር ግን ይህን ሁሉ ግፍ የፈጸመው ቡድን ግን ሙትና ቁስለኛ ተደርጎ በአካባቢ ያሉ ሆስፒታሎች ተጨናንቀውና ማረፊያ እስኪያጡ ድረስ በመሆኑ ዛሬ በተለለቅ ሲኖትራኮች ቁስለኞችና አስክሬን ወደ ደብረታቦር ሲያግዝ መዋሉንም ነው የፋኖ ኃይል አባላቱ ለኢትዮ 360 የገለጹት በተመሳሳይ በጎጃም ደጋዳሞት ይህንኑ ገዳይ ቡድን ልኩን ያሳየው የፋኖ ኃይል ንብረቱን ወይንም ደግሞ ተተኳሽ መሳሪያዎችን በሙሉ በቁጥጥር ስር ካዋለ በኋላ ምን ያህል ቡድኖች ወይንም ደግሞ የገዳይ ቡድን አባላት እንደገደለ እንኳን ቁጥሩ ብዙ ከመሆኑ ጋር የተያያዘ ቁጥሩ ማወቅ ባይችሉም መሳሪያዎቹን ግን በእጃቸው ይዘው ከተማውን ለቀው መውጣታቸው ይህም ደግሞ ለህዝብ ደህንነት ሲል መሆኑ ነው የገለጹት በጭልጋ የራሱ ወገን ሊጨርስ የመጣው የባንዳ ስብስብም ዛሬ ሂሳቡ እንዲያገኝ ተደርጓል የሚሊሻ ጽፈት ቤት ኃላፊውን ጨምሮ አብሮት የነበሩ ወደ 4 የሚጠጉ የባንዳው ስብስቦች እንዳይመለሱ ተደርገው ተሸኝቷል በአማራ ክልል በአጠቃላይ ሽንፈትን እየተከናነበ ያለውንና ቁስልና ሙስለኛውን ሙትና ቁስለኛውን መሰብሰብ ያቃተው የሰው በላው ስብስብ አሁን ደግሞ አዲስ እቅድ ይዞ መጥቷል በተደጋጋሚ ኢትዮ 360 ይህንን እንደሚሆን በመረጃው ሲያወጣ ቆይቷል በክልሉ አሉ የሚባሉ ተቋማቶችን በከባድ መሳሪያዎች ማውደምና ይሄን ያደረሰው የፋኖ ኃይል ነው ብሎ አዲስ አጀንዳ ለመፍጠር እየሰራ መሆኑን ነው የኢትዮ 360 ምንጮች ገለጹት ነገር ግን በዚህ ሁሉ ውስጥ ግን የአማራ ህዝብን ትግል ማቆም አይቻልም እንዲሁም ጎንደር ላይ ዛሬ አይዋግ ላይ ጽንጹሃን ላይ ከባድ መሳሪያ ሲያስወነጭፍ የነበረው ይሄው ገዳይ ቡድን ጨዋይት ላይ ደግሞ የፋኖ ኃይል አባላትን ሚስቶች ለማፈን ሞክሯል ነገር ግን ሰዓታት ባልሞላ ጊዜ ውስጥ የልኩን አግኝቶ የታፈኑትም ሰዎች በነጻ እንዲለቀቁ ተደርጓል ወደ ምስራቅ አርሲ ሸርካ ወረዳ ስንዘዋወር ደግሞ በኦነግ ገዳይ ቡድን ከተገደሉት ከ50 በላይ የአማራ ተወላጆች 11 የአንድ ቤተሰብ አባላት መሆናቸውን በአካባቢ ያለው የአማራ ተወላጆች ለኢትዮ 360 ባደረሱት መረጃ መለከቱት ከተገደሉት መካከል የ40 ቀን ህፃንን ጨምሮ በአካባቢው አብሮ ሲገል አብሮ ሲያሳድድ የቆየው የወረዱ መከላከያ ሰራዊት በቁጥር ወደ 40 የሚሆነው በዚሁ በኦነግ ገዳይ ቡድን መጨፍጨፉ ታውቃል ከተገደሉት መካከል 11 ሴቶችና 5 ህፃናት እንደሚገኙበትም ለኢትዮ 360 ባደረሱት መረጃ ላይ አመልክቷል በሽርካ ወረዳ ጋዶ ጥሬታ ቤታቸው ድረስ ገብቶ የታረዱት እነዚህ አርሶ አደሮች በተለይ ደግሞ ከ40 በላይ የሚሆኑት ማለት ይቻላል አብዛኛው ቁጥር የሚይዙት የአማራ ተወላጅ ሆኖ አርሶ አደሮች ምንም የፖለቲካ ውቀት የላቸው ምንም የማያውቁ ነው ሳለ ነገር ግን ቤት ለቤታቸው የገባው ይሄው ገዳይ ቡድን ጭንቅላታቸውን በመጥረቢያ ሁሉ በመጨፍጨፍ እንደገደላቸው ነው በአካባቢ ያሉ የአማራ ተወላጆች ለኢትዮ 360 የገለጹት የዓለም ምግብ ፕሮግራም ተቋርጦ የነበረውን እርዳታ በቅርቡ ይጀምራል መባሉን ተከትሎ ሁሉም የሚመጣው እርዳታ በሙሉ ማለትም ዶላሩ በቀጥታ በኦሮሚያ ህብረት ስራ ማህበር በኩል እንዲያልፍ ለማድረግ ከፍተኛ ርብርብ እየተደረገ ነው ይሄም የሚደረገው እያንዳንዱ የዓለም ፕሮግራም የሚገዛውን ስንዴ ከኦሮሚያ ህብረት ስራ ማህበር እንዲገዛ በማድረግ ይሄንን አጠቃላይ የዶላሩን ገንዘብ ስብስቡን በቀጥታ በሰው በላው አካውንት ውስጥ እንዲገባ የማድረግ ስራ በከባድ ሁኔታ ተጠናክሮ ቀጥሏል ይሄ እየተደረገ ባለበት ደግሞ በተቃራኒው በኢትዮጵያ መተገቢያ ውስጥ የአማራ ባለሀብቶችን ሁሉንም የፋኖ ደጋፊ ናቸው በሚል ተለይቷል በዚህ ውስጥ ደግሞ ሚስጥራዊ መረጃዎች ሲሰበስብ ቆይቷል ስለዚህ የሚነግዱት የቅባት እህልና ሌሎች ምርቶቻቸው ላይ የዋጋ ተመን አላግባብ የሆነ የዋጋ ተመን በማዘጋጀትና ሙሉ በሙሉ እንዲከስሩ ለማድረግ የረቀቀ የስለላ ስራ እየተሰራባቸው ነው ይሄ እንግዲህ የተሰራው ስራ በቀጣዮቹ 2 ቀናቶች ተግባራዊ እንደሚሆንም ነው ኢትዮ 360 የውስጥ ምንጮች የገለጹልን በራያ ቆቦ ከተማ ሰሞኑን ግብር አንከፍልም በሚል ከባድ ውዝግብ ተፈጥሯል ህብረተሰቡም ግብር አንከፍልም ብሏል ባለሙያዎቹም ግብር አናስከፍልም ብሏል ባለሶስት እግር ተሽከርካሪ የባጃጅ ሹፌሮችና ባለቤቶችም ግብር አንከፍልም እስካሁን ድረስ ምንም ስራ ባልሰራንበት ሁኔታ ውስጥ ግብር ክፈሉ ልትክሉን አይገባም ከዛም አልፎ ደግሞ ለራሳችን መጨረሻ የሚሆን መሳሪያ ለመግዛት በሚል ለምትጠይቁን ገንዘብ አንሰጥም በሚል ቁርጥ ያለ አቋም ተይዟል እስካሁንም በግዴታ ማስከፈል አልቻሉም የሰው በላው መሪ ከቱርክ ተጨማሪ ድሮኖችን ካስገባ በኋላ አሁን ደግሞ በአየር ትርኢት ሰበብ
مي سلاسة مستواجي هليكوبتروتشن كابو دابي باس شكوهيل ماسك باس راو ما تناك أكوني تيوسو سلسامين تشوشة كلاتون بهاجروستي ألوت مي سلاسة مستواجي هليكوبتروتش كيزيا تشون شرسونا يلا قل قلوت تدمس كماسة ما توجي من ما يقل قلوت هلي لا تشمونو نمن تشوشو يوسو تشوشو مين ناكروت نجركن تلقى مي مكروتشنا يا يفتر إتم بياساية كم سارية بردرا بيردر كم عندهم مسارية مسارات كم لا يميل على منوني كلاتون نجري كذي كاتي يزو بهاجراتو يزور مسارية ميل منو يهو كلاتون زاري دمو تشيك ريبابليك براغ مغوات مدازان دميا كرام تاوكوان كاسو كرمو ناري روانسين انا ابراها بلاينا ليلو تشيك ديو بودن سبسوج يهنونو يمساري تجيلا ما فادن مغواتا تشوده ريبابليك تشاد وينو بودن سمو تشيك ريبابليك سمون دالا ساسد نكرتا مغواتا تشوم تاوكوان بادي ساوا كتما سلطة اكاوي ميكنيو يغف اسرانيوش بمي كرب الله شو بيت سوتشا شو بمي ساتوش شو جنس فينا بمي كرب الله شو مقدمة أنا ندمي فتونو يا إنه ما نجش يكلا زولن قديت يوسف سلسا يا إنه ما نجش نجملوت بأكبابيو بركاتا ما فيني أسفروش سنورو بنزي ما فرني أسفروش دمو كترات شو بتك كل ما يتاوكو يا ديساوا بتاعي دمو يا أمارات ولا جو استافني كنيالو بنزي إسرائيل وش يقف إسرائيل بيت سوتشا شو تروم مقدمة مي كنيول لما كرب الله شو كونه أيلككم جنس بمي ساتوش شو كونه بس يزرافي كوديني وصدار ترون مجبي ميكر بالله شو ما يلقى كوبة مكنيات يميكر بوم مجبي بالله بس يخود عبس بس بمونو نبلوال يبني دالدو ميتيو بي أرثوركس تهادو بيتا كريستيان كدو سينو دو صفات بي صافي مركيتا برانو تكلياري رزاري كافنو نسا موتاتا شو تاو قول لاندوري حال بغف كتا سروالا من ماينت ونجلو چما جيتيا لچالو يو يجداي بودن بنسا سايهون بغديتا اندي فتو قادر قوال بتفتر بچانا مالتنو تدبا بماريام لاي عدقا قطر قروال اسكا هون رسكا ساماني بلا يميون يه قدائي بودو ويندمو يهورا درو قودن باقا بابيهنن قدائي بودن مرتو يمت او حيل بي قدنم نگر قم باقا بابيو عرات زو خيا سوستان خوچنا مدفوچن بي امرو كيتوچن يازا عرات كفلة طرطور دب تدبا بماريامن كبوي گنيال ايه واننو مندنو كلن نجرات فتويج الرسو يهو صوب الله سبسو عون دم يتبع أرثوذكس تهدو عبيات كريستيانات كرسوش مزرف جمروان سلزي تربه مريمن بمودم نبرتوش جال مزرف تزغيتوان لنا عبا عطن با قدامو ميكينيو عباتوشن كتفاتن دي تادقوت لا عمار بلا ملا و عمارا هزب ندي بوج لميكينيو يتبع بمولو ترياتشون عقربوان يلين زيغال عبق اولن نانتا لمتا እንግዲህ ምን አላችሁ ሀፍታሙ ደናንተ ለመለስና አድማጭ ተመልካቾቻችን እናንተም ላይክ እና ሼር ማድረጋችሁን አትርሱ አሁን 1.1 ወደ 1.2 ሼር የሚሆን ላይክ ተጭናችኋል ዩቲዩብ ገጽ ላይ 2000 በላይ ተመልካች አለ እንግዲህ ይሄንን በቀጥታ ወደ ትዊተር ገጻችን ሄዳችሁ እናንተ ሪፖስት ብታደርጉ ይሄንን በቀላሉ ቁጥሩ ማሳደግ ይቻላል እንዲሁም ደግሞ የዩቲዩብ ገጻችን ላይ ሰብስክራይብ ብታደርጉ ደግሞ ቀላይ ሼር እና ላይክ ብታደርጉ በቀላሉ ይሄ መረጃ መድረስ ይችላል እሱ ማድረጋችሁን ቀጥሉ እኔ ወደ እናላችሁና ሀብታሙ ልመለስ ምናላችሁ አንተ ላስቀድም ሌሎች የድሎች ዜናዎች አሉ ሀብታሙ ዳንተ መለሳለሁ የጋምቤላም በጋምቤላም የተፈጠሩ ችግሮች አሉ ምናላችሁ እሱን ላስቀድምና ወደ አፍታው